እንዴት ናችሁ? እንዴት ሰነበታችሁልኝ? ዛሬም የምንቀጥለው እንግዲህ ከ12ኛ ክፍል በአዲሱ ካሪክለም ከዩኒት 3 ዳታቤዝ ማኔጅመንት ሲስተም ከሚለው እንቀጥላለን ማለት ነው። ዩዚንግ ኤስኪዩኤል ኢን ማይክሮሶፍት አክሰስ ከሚለው ከባለፈው የቀጠለ ከፓርት 1 ማለት ነው። ዛሬ ፓርት 2 እንቀጥላለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦቻችን ሰብስክራይብ በማድረግ ቤተሰብ እንሁን። ወደ ዋናው ኮንተንታችን ስንመጣ ብሬንስቶርሚንግ ኳስችን 3.3 ዋት አፕሊኬሽንስ አር ኢንክሉድድ ኢን ማይክሮሶፍት ኦፊስ ፓኬጅ። ስለ ማይክሮሶፍት ኦፊስ ፓኬጅ ምን ምን አፕሊኬሽኖች አሉ ወይም ይጠቃለላሉ ነው የሚለን። አንደኛው ወርድ ነው፣ ማይክሮሶፍት ኦፊስ የምንለው ማለት ነው። አይ ሚን ማይክሮሶፍት ወርድ የምንለው፣ ማይክሮሶፍት ኤክሴል የምንለው፣ ፓወርፖይንት የምንለው፣ እንደገና አክሰስ የምንላቸው ነገሮች አሉ። ስለዚህ እነዚህ አፕሊኬሽኖች ናቸው ያሉት። ማይክሮሶፍት አክሰስ አንደኛው አፕሊኬሽን ነው ከማይክሮሶፍት ኦፊስ ላይ የሚገኙት ማለት ነው። ኢዝ ዘ ዲፎልት ሪሌሽናል ዳታቤዝ ፕሮግራም ኢንስታልድ ዊዝ ማይክሮሶፍት ኦፊስ ፓኬጅ። ስለዚህ እንደ አንድ ፓኬጅ ወይም ከማይክሮሶፍት ኦፊስ እንደ አንድ ጥቅል ኢንስታል የተደረገ ፕሮግራም ነው ማለት ነው። ስለዚህ ማይክሮሶፍት አክሰስን ተጠቅመን ሪሌሽናል ዳታቤዝን መስራት እንችላለን። ምክንያቱም ይሄ ማይክሮሶፍት ኦፊስ አክሰስ ማይክሮሶፍት አክሰስ ሲሰራ ለሪሌሽናል ዳታቤዞች ወይም ለዳታቤዞች ተብሎ ነው እና የተሰራው ማለት ነው። ኢት ኦፈርስ ዘ ፋንክሽናሊቲ ኦፍ ኤ ዳታቤዝ ኤንድ ዘ ፕሮግራሚንግ ካፓቢሊቲስ ቱ ክሬት ዳታቤዝስ ኢዝሊ ኤንድ ናቪጌት ሪከርድስ። ስለዚህ የዳታቤዝ አፕሊኬሽን ወይም የዳታቤዝ አገልግሎት ይሰጠናል ማለት ነው። ይህ ማይክሮሶፍት አክሰስ የምንለው ኤንድ ፕሮግራም ካፓቢሊቲስ ቱ ክሬት ዳታቤዝ ኢዝሊ ኤንድ ናቪጌት ሪከርድስ። ስለዚህ እነዚህ ሪከርዶችን ናቪጌት ለማድረግ ወይም ለማንቀሳቀስ እና በቀላሉ ክሬት ለማድረግ ወይም ለመፍጠር እንጠቀምበታለን ማለት ነው። ይህን ዳታቤዝ ኤንድ ኤስኪዩኤል ኮማንድ ኢን ማይክሮሶፍት አክሰስ ካን ቢ ዩዝድ ቱ ኢምፕሊመንት ኤንድ ማኒፑሌት። ስለዚህ ኤስኪዩኤል ኮማንዶችም አሉ። ዛት ኢዝ ስትራክቸር ኩዌሪ ላንጉዌጅ ያልናቸው ማለት ነው። ዛት ኢዝ ኤ ኩዌሪ ላንጉዌጅ which is used to create a database or which is used to manipulate or define or query database language ያልናቸው ማለት ነው። ስለዚህ እነዚህን በአጠቃላይ ጠቅለል አድርገን ከማይክሮሶፍት አክሰስ ላይ አገልግሎቱን ማግኘት እንችላለን ማለት ነው። ቼክ ማይክሮሶፍት አክሰስ ኢዝ ኢንስታልድ ኤንድ ኢትስ ቨርዥን። ስለዚህ ማይክሮሶፍት አክሰስ መጀመሪያ ላይ ለመጠቀም ያው ኢንስታል ማድረግ ስላለብን ወይም መጫን ስላለብን ማለት ነው። መጫኑን ማረጋገጥ መቻል አለብን። እንዴት አድርገን? ይኸው ከማይክሮሶፍት አክሰስ ላይ ነን እና አክሰስ ብለን ስንጽፍ የኔ ይኸው አክሰስ 2013 ነው የጫንኩት ማለት ነው። ስለዚህ ቨርዥኑ 2013 ይሆናል። ፍሮም ዊንዶውስ ስታርት በተን ክሊክ ዊንዶውስ አይከን ዜን ኦል አፕስ አይከን from list find and click on Microsoft Office. You'll see access followed by year or version in the list if it is installed ይላል። እንደምታዩት የዊንዶውስ ሲምቦል ክሊክ አድርጌ አክሰስ ብዬ ስጽፍበት እዚህ ጋር ላይ ከነ ዓመተ ምህረቱ ያመጣልኛል ማለት ነው። ይቺ አክሰስ የምትባለዋ then how to create databases. Launch access from the start menu just by typing access in search box as indicated. ስለዚህ እዚህ ጋር ላይ access ብለን ስንጽፍ ይኸው እንደዚህ ይመጣል። ስለዚህ after starting access you are asking to write a name for your database ይላል። There are two ways of creating a database in Microsoft Access. አንደኛው create a database from template ነው። ከከፈት ነው ላይ ዳታቤዛችንን ቀጥታ create ማድረግ። ሌላኛው ደግሞ create a blank database ነው። ስለዚህ access ብለን ስንጽፍ ልክ እንደዚህ ይመጣልናል። ይኸው እንደምታዩት ብላንክ ዴስክቶፕ ዳታቤዝ ይላል። ክሊክ እናደርገዋለን። ዘን ከዚህ ጋር ላይ ዳታቤዝ ኔም አለ ማለት ነው ይጠይቀኛል። ስለዚህ ዳታቤዝ ኔሙን ሌት ሚ ሴይ ግሬድ 12 ብዬ ሴቭ አደርጋለሁ ወይም ደግሞ ሌት ሚ ሴይ ስኩል ብዬ ማለት ነው ሴቭ አደርጋለሁ ማለት ነው። ዘን ክሬት የምትለዋን ወይም ደግሞ ከዚህ ጋር ላይ ገብቼ ፎልደር መርጥለታለሁ ማለት ነው። ፎልደር ለምሳሌ እኔ ዳውንሎድ ውስጥ እንዲቀመጥልኝ ነው የምፈልገው። ስለዚህ ስኩል ዶት ኤሲሲዲቢ የምትል ፋይል ኤክስቴንሽን መርጣለሁ። ዘን ክሬት እለዋለሁ ማለት ነው። አሁን ዳታቤዝ ከእንትኑ ጋር ክሬት ይደረግልኛል። ዋት አባውት ኔክስት? ስለዚህ ሃው ቱ ክሬት ቴብልስ መጀመሪያ አሁን እዚህ ጋር እንደምታዩት ዳታቤዝ ክሬት አድርጌ ጨረስኩ። ምን የሚል ስኩል የሚል ዳታቤዝ ከዳውንሎድ ውስጥ አስቀምጫለሁ ማለት ነው። ከቀጣይ ያው ከላይ እንዳየነው ዳታቤዝ ኢዝ ኤ ኮሌክሽን ኦፍ tables that contains more than one or more than one database table የምንለው ማለት ነው። ስለዚህ ዳታቤዞቹ ፋንክሽናል የሚሆኑት ወይም አገልግሎት የሚያገኙት ቴብሎችን በመያዝ ነው ወይም የዳታ መዝገቦችን ለማስቀመጥ የምንጠቀምበት ኢንቲቲ ማለት ነው። ኢንቲቲ የምንለው ማለት ነው። ቴብል የምንለው ወደ ዳታቤዝ ስንመጣ
and how to create tables ስለዚህ የመጀመሪያ ስቴፓችን ዳታቤዝ ክሬት አድርገናል ዳታቤዝ ክሬት ካደረግን ቀጣዩ ስቴፕ የሚሆነው ቴብል ክሬት ማድረግ ይሆናል ማለት ነው the first step after creating your data within Microsoft Access is creating a table for your data ስለዚህ ዳታችንን ስቶር የምናደርግበት ወይም የምናስቀምጥበት ቴብል ክሬት እናደርጋለን ማለት ነው here are three ways of creating database tables in Access አንደኛው create table from design view ከዲዛይን ቪው ገብተን ዲዛይን ቪው ከዚህ ጋር ላይ ማግኘት እንችላለን እዚህ ጋር ላይ ማለት ነው ይችት ዲዛይን ቪው ውስጥ ገብተን ክሬት ማድረግ እንችላለን የመጀመሪያው ስቴፓችን ሁለተኛው ደግሞ ክሬት ቴብል ፍሮም ዳታ ሺት ቪው የሚልም አለ እዚች ጋር ማለት ነው ከዚህም ክሬት ማድረግ እንችላለን እንግዲህ እንዳየነው በዚህ አይነት መንገድ ክሬት እናደርጋለን ሌላኛው ደግሞ ክሬት ቴብል ፍሮም SQL ተጠቅመን ማለት ነው SQLዎችን እየተጠቀምን ክሬት ማድረግ እንችላለን SQLዎችን ከየት እናገኛቸዋለን እናያለን ወደ ቀጣይ ስንገባ ማለት ነው የመጀመሪያው ስቴፓችን ያው እንደምታዩት ከዚህ ጋር ላይ ክሬት ውስጥ እንገባለን ዘን ኩዌሪ ዲዛይን የሚል አለ ወይም ደግሞ ከቪው ላይ ቀደም እንዳየነው ማለት ነው ከሆም ቪው ውስጥ ገብተን ዲዛይን ቪውን በቀጥታ ማግኘት እንችላለን ለዚህም ደግሞ ኩዌሪ ዲዛይን ውስጥ ገብተንም እንዲሁ ዲዛይን ማድረግ እንችላለን ማለት ነው ቴብላችንን from the three ways of creating database tables the third is discussed in this section ስለዚህ ይችኛዋ create table from SQL የሚለውን እናያለን ማለት ነው ለዚህ መጽሐፍ የተዘጋጀ ወይም ብቁ ይሆናል ተብሎ ይመጥናል ተብሎ የተዘጋጀው የተመረጠው creating table by using SQL የሚለው ነው ማለት ነው how to write a query in order to start writing a query that means መጠይቆችን ወይም እያንዳንዱን ነገር እንዴት ነው ክሬት የምናደርገው እንዴት ነው ሴሌክት የምናደርገው እንዴት ነው አፕዴት የምናደርገው የሚባሉት በሙሉ ኩዌሪ ይባላሉ ስለዚህ እነዚህን ኩዌሪዎች እንዴት ነው የምንጽፋቸው እስኪ እንይ how to write a query in order to start writing a query first you click on the create tab then click on the query design ስለዚህ create የምትለዋን ታብችን ክሊክ ካደረግን በኋላ query design ላይ እንመጣለን ማለት ነው ስለዚህ ከዛ በኋላ እቺን ኦፍ እናደርጋታለን query design ከገባን በኋላ query designaችንን እናጠፋና view ውስጥ እንገባለን ከዛ then እስኪ ቀጣዩስ ምን ይለናል እንየው create አደረግን next click the drop down of the SQL view እንደምታዩት ከዚህ ጋር ላይ that appears on the left corner on the window and from the options displayed then select the SQL view የሚለውን ክሊክ እናደርጋለን ማለት ነው ከዚህ ጋር ላይ SQL view የሚል አለ ይሄው ይቺ መጣች select የምትል by default ትመጣልናለች ይቺን እናጠፋታለን ማለት ነው and then and from the option displayed the SQL view as shown in the figure ይላል ከፊገር ላይ እንደምናየው ወይም ከዚህ ጋር ላይ መጀመሪያ create እንገባለን query design እንገባለን then query design ከገባን በኋላ ይቺ እንደዚህ ትመጣልን ካንስል እናረጋታለን then ይቺን እንደዚህ አድርገን create እናረጋለን እንዳያችሁት then how to run SQL commands or እዚህ ጋር ሳንጨርሰው this opens the query writing window ያው ከዚህ ጋር ላይ ዊንዶውም ከፈተልን ማለት ነው ከዚህ ጋር ላይ create ማድረግ እንችላለን እንዴት create እናደርጋለን ያው ወደፊት ስላለን እናየዋለን ማለት ነው and you can write your SQL commands like create select update insert and ሌሎችንም queryዎች ከዚሁ ቴብል ላይ ከዚህ ላይ ማለት ነው ከዚህ ወርክሺት ላይ መጻፍ እንችላለን ማለት ነው how to run SQL commands እንዴት ነው ራን የምናደርገው ራን ማለት ማሮጥ አይደለም ማለት ቀጥተኛ ትርጉም ማሮጥ ስለሆነ ምክንያቱም ራን የሚለው በኮምፒውተር ቋንቋ ወይም በICT ቋንቋ ማለት ነው የሰራነውን አውትፑት ማግኘት ወይም ማውጣት ነው ኮምፒውተራችን ዲስፕሌይ እንዲያደርግልን ማዘዝ ነው ራን ማለት እንዴት ነው SQL ኮማንዶችን አውትፑታችንን ወይም ውጤታችንን እንዲያወጡልን ምናዘዛቸው After writing your query using SQL commands, you can save or run your query to see the results of the query. ሄውስ ከዚህ ጋር ላይ እንደምናየው የኩዌሪውን ወይም የመጠይቃችንን ውጤት እንድናይ ማዘዝ መቻል ነው ራን ማድረግ ማለት ነው If there are errors in your query, Access shows you a pop-up window based on the error type. ስለዚህ ኤረር ካለው ወይም ስህተት ካለብን ያን ስህተት በዊንዶው ቦክስ አማካኝነት ዲስፕሌይ ያደርግልናል ማለት ነው። ስለዚህ ያንን አይተን የማስተካከል ግዴታ አለብን። So there are alternatives to run your SQL commands. ብዙ ምርጫዎች አሉ። ስለዚህ አንደኛው ምርጫ ምንድነው? On the design tab the results group click the run option ልክ ጽፈን ከጨረስን በኋላ
ከዚህ ጋር ላይ ራን የምትላለች እቺን ዳይሬክትሊ ራን ማድረግ የመጀመሪያው ኦፕሽናችን ወይም ምርጫችን ይሆናል ማለት ነው። ሁለተኛው ደግሞ ደብል ክሊክ ዘ ኩዌሪ ዩ ዋንት ቱ ራን ዚስ ወርክስ ኢፍ ዩ ሃቭ ኦልሬዲ ሴቭድ ዮር ኩዌሪ። ስለዚህ ኩዌሪያችንን ሴቭ ካደረግን በኋላ ደብል ክሊክ ስናደርግበት ዳይሬክትሊ ከፍተልናል ማለት ነው። ስለዚህ እሱም ሌላኛው ወይም ሁለተኛው ራን የምናደርግበት መንገድ ይሆናል ማለት ነው። እስኪ እያንዳንዳቸውን ላንጉጆች እንያቸው። የመጀመሪያው ዳታ ዴፊኒሽን ላንጉጅ ነው። እንዳየነው ዳታ ዴፊኒሽን ላንጉጅ ቴብላችንን ክሬት ለማድረግ አልተር ለማድረግ ድሮፕ ለማድረግ እንዲሁ ዳታቤዛችንን በሙሉ ማኔጅ ለማድረግ የምንጠቀምበት የስትራክቸር ኩዌሪ ላንጉጅ ክፍል ነው ማለት ነው። ዲዲኤል that is data definition language is part of SQL structure query language that is used to create and restructure a database። ስለዚህ ዳታቤዛችንን ለመፍጠርና ስትራክቸሩን ወይም ቅርጹን ለማስተካከል የምንጠቀምበት አንዱ የላንጉጃችን ወይም የኤስኪዩኤል ላንጉጅ ክፍል ነው ማለት ነው። Some of the most fundamental DDL commands include create table, alter table, and drop tables። እነዚህ ዋነኞቹ በዋናነት የምንጠቀምባቸው የዳታ ዴፊኒሽን ላንጉጅ ኤግዛምፕሎች ይሆናሉ ማለት ነው። መጀመሪያው create table command። So the create table command is used to create a new table in a database። ስለዚህ በኤስኪዩኤል አማካኝነት ቴብላችንን ክሬት ለማድረግ create table የሚል ኤስኪዩኤል ኮማንድ እንጠቀማለን ማለት ነው። The create table command provides various options to create a table። ስለዚህ create table ኮማንዶችን በጣም ብዙ ኦፕሽኖች ይሰጡናል ማለት ነው። እንዴት ነው ሳይንታክሱ? create table table name then እስኪ እንዲህ ለምሳሌ create table then ለምሳሌ ስቱደንት የሚል ቴብል ክሬት ማድረግ ብፈልግ ስቱደንት የሚል ቴብል ክሬት ማድረግ ብፈልግ then ቅንፍ ከፍታለሁ ማለት ነው። ምክንያቱም ሳይንታክሱን እንደዚህ ስለሆነ። እሺ እዚህ በኋላ ይሄ ስቱደንት የሚል ቴብል ኔም ነው። ክሬት ቴብል የምትለዋ ደግሞ ኮማንድ ነች ማለት ነው። ከዚህ ጋር እንደምናየው ክሬት ቴብል ዘን ቴብል ኔም። ከዛ ኮለመኖችን እናስገባለን። ኮለመኖቹ ማለት አትሪቢዩቶች ወይም ፕሮፐርቲዎቹ። ለምሳሌ ስቱደንት ምን አለው? አይዲ አለው። ስቱደንት አይዲ ኢት ሹድ ቢ አውቶ ኢንክሪመንት በካፒታል ሌተር ላድርገው እንዲለየን ማለት ነው። አውቶ ኢንክሪመንት ዘን ፕራይመሪ ኬ ይሆናል ማለት ነው። ፕራይመሪ ኬ እንላለን ማለት ነው። ዘን በኮማ እንለይና ሌላ ምን አለው? ስቱደንት ኔም አለው። ስቱደንት ኔም አለው ማለት ነው። ስለዚህ ይህ ዳታ ታይፑ ምንድነው? በሌተር ነው የሚጻፈው። ስለዚህ ካር እንላለን ማለት ነው። ካር ካልን በኋላ እስከ ስንት ይሄዳል ማለት ነው? እስከ ለምሳሌ 50 ሊሆን ይችላል ኔሙ 50 ሊሆን ይችላል ኔሙ። ዘን ይሄንም ምን እናደርጋለን? ኮማ እናደርጋለን ማለት ነው። ፋዘር ኔም ይኖረዋል ስቱደንት። ዘን አሁንም ይሄንም ካር ይሆንና ስንት ይኖረዋል? 50 ይሁን ማለት ነው። ይሄንም እንዲሁ ዘን ኤጅ ይኖረዋል። ዘን ኤጅ በነምበር ነው። ሌት ሚ ሴይ ኢንት እንለዋለን። ዘን ጀንደር ይኖረዋል። ሌት ሚ ሴይ ካር ይሄም በ50 ይሆናል ማለት ነው። ሌት ሚ ሴይ 20 ምክንያቱም ከዛ በላይ የሚሄድ ስለሌለ ይሄ ይበቃናል እና እስኪ ራን እናድርገው። ራን ስናደርገው ኤረር ካለው የሳይንታክስ ኢረር አለው ይለኛል። ኦኬ ሳይንታክስ ኢረር አለው። ስፔሊንግ ኢረር የተሳሳትኩ ይመስለኛል። አውቶ ኢንክሪመንት ስል ኦኬ እንግዲህ የስፔሊንግ ኤረር ካለው እንደነገርኳችሁ ኢረር ነው የሚለን አያሳልፈንም እዚህ ላይ። ስለዚህ ስፔሊንግ ኤረር ይኖረናል። ማንኛውንም ስፔሊንግ ኤረር ብቻ ሳይሆን ማንኛውም ኤረር ካለብን አያሳልፈንም። ስለዚህ አውቶ ኢንክሪመንት ስል ኦኬ እስኪ አውቶ ኢንክሪመንት ዘን ፕራይመሪ ኬ ማለት ከክፍል ዋን ላይ እንዳየነው አንደኛውን ዳታ ወይም ሬከርድ ከሌላኛው ሪከርድ የምንለይበት ብቸኛው መለያ መንገዳችን ፕራይመሪ ኬ ነው። ስለዚህ ይሄኛውም ካር ወይም ባርካር ማለት እንችላለን። እስኪ ራን እናድርገው። የስ ስቱደንት ቴብል ኢዝ ኦልሬዲ ክሬትድ ወይም ደግሞ ይሄኛውን ባርቻርም ማለት እንችላለን እዚህ ጋር ላይ ወይም ደግሞ ካርም ይቻላል ባርካርም ይቻላል። ስለዚህ ይሄኛውን እንደፈለግን ማስቀመጥ እንችላለን ማለት ነው። ስለዚህ
በእንደዚህ አይነት መንገድ ቴብላችንን ይሄው ከዚህ ጋር ላይ ክሬት አደረግን ማለት ነው። ይሄው ስቱደንት አይዲ፣ ስቱደንት ኔም፣ ፋዘር ኔም፣ ኤጅ፣ ጀንደር ይላል። አሁን ሪከርዶችን ማስገባት እንችላለን። ይሄ እንግዲህ ክሬት አድርገን ጨርሰናል። ይኸው በዚህ መሰረት ማለት ነው ዳታ ታይፕ እንዳይቀርም ኮለመን አይቀርም፣ ሪፈረንስ አይቀርም። ሪፈረንሶችን መጠቀም እንችላለን። ዛት ፎሪን ኬ ከሆነ ፎሪን ኬ ነው፣ ፕራይመሪ ኬ ከሆነ ፕራይመሪ ኬ እንደዚህ እያልን ማስገባት እንችላለን ማለት ነው። ክሬት ቴብል ኢዝ ኤ ኮማንድ ቱ ክሬት ቴብል። ስለዚህ ክሬት ቴብል የምትለውን ሲኤምዲ ኮማንድ ስንጠቀም ዳታቤዝ ቴብል ክሬት እንደሚያደርግ ዳታቤዛችን ወይም አክሰሳችን ያውቃል ማለት ነው። ቴብል ኔም ኢዝ ኤ ኔም ፎር ዘ ቴብል ፎር ኤግዛምፕል ፋርመር እኛ ስቱደንት ያልነው ማለት ነው። ኮለመን 1 ኮለመን 2 ኤንድ ኮለመን 3 አር ፊልድስ ኦፍ ዘ ቴብል ፎር ኤግዛምፕል ኔም ኤጅ ኤንድ ሳብጀክት ኤንድ ኦፕሽናል ዛት ኢዝ ፕራይመሪ ኬ ኦፕሽን እንደፈለግን ነው። ዳታ ታይፕ ዲስክራይብ ዘ ታይፕ ኦፍ ዴታ ኢን ኤ ፊልድ ካን ስቶር ለምሳሌ ካር ሊሆን ይችላል፣ ኢንት ሊሆን ይችላል። አውቶ ኢንክሪመንት ያልነው በራሱ ኢንክሪመንት እንዲያደርግልን ነው የተጠቀምነው እንጂ ዳታ ታይፕ አይደለም። ነገር ግን ኢንት ማለት ነምበር ማለት ሎንግ ኢንት ሾርት ኢንት እንደዚህ እያልን ማስቀመጥ እንችላለን ማለት ነው። ኢች ኮለመን ኢን ኤ ቴብል ኢዝ ሪኳየርድ ቱ ዲፋይን ኤ ኔም ኤንድ ዳታ ታይፕ ቫሪየስ ዳታ ቤዝ ማኔጅመንት ሲስተም ሜይት ዩዝ ዲፈረንት ዴታ ታይፕ ኔም ኢን ሰም ኬዝ the name could be same but different in their size and other details. Therefore, you need to always check their documentation. ስለዚህ በየጊዜው የሚመጡ የተለያዩ የዳታቤዝ ቨርዥኖች የተለያየ ዳታ ታይፕ ኔም ሊጠቀሙ እንደሚችሉ ነው ሳይት የሚያደርገን ትክክል ነው ማለት ነው። Some of the more specialized data types that are used in SQL statements in Access ብዙ ጊዜ የምንጠቀማቸው የዳታ ታይፕ አይነቶች አንደኛው ምንድነው? ካር ነው። ስለዚህ ይሄኛው ካር ቴክስቶችን ይይዝልናል። እንደገና ናምበሮችንም ኮምፓይን አድርገን መጠቀም እንችላለን ማለት ነው። ነገር ግን ዶንት ሪኳየር ኤኒ ካልኩሌቲንግ ዛት ኢዝ ፎን ነምበር ብቻ ማስገባት አይጠበቅብንም ወይም ናምበሮችን ብቻ አንጠቀምም። ኢፍ ዘ ሳይዝ ኢዝ ኢግኖርድ ኤግዛምፕል አይዲ ካርድ ዘ ፊልድ አይዲ ስቶርስ አፕ ቱ 255 ካራክተርስ ስለዚህ 255 ካራክተሮችን ብቻ ሴቭ ያደርግልናል ማለት ነው ይሄ ካርን ስንጠቀም። አልተርናቲቭሊ ዩ ካን ሊሚት ዘ ሳይዝ ላይክ አይዲ ካርድ 20 ልክ እዚህ ጋር ላይ ሊሚት ስናደርገው እንደነበረው ማለት ነው ኩዌሪው ጋር ላይ 50 ያልነው አሁን እስከ 50 ብቻ ሴቭ እንዲያደርግልን ማለት ነው። 20 ያልነው እስከ 20 ብቻ ከ20 በላይ ብንሰጠው እሺ አይለንም። ነገር ግን ካር ብቻ ብለን ብንተው እስከ 255 ካራክተሮች ብቻ መጠቀም ወይም መመዝገብ እንችላለን። ለምሳሌ ስሙ ከ50 በላይ ከሆነ አይመዘግብም ወይም ሴቭ አያደርግም ማለት ነው። እስከ 50 ድረስ ያለውን ይዞ ከዛ በላይ ያለውን ቆርጦ ይተወዋል ማለት ነው። ዘንድ ቴክስት የሚባል ዴታ ታይፕም አለ። ለምሳሌ ኢንስቴድ ኦፍ ካር ኮመንት የምንጻጻፍ ከሆነ ለምሳሌ አሁን ከዚህ ጋር ላይ ኮመንት የሚል አንድ ፊልድ ብጨምር ቴክስት ነው የምል ማለት ነው። ቴክስት አልኩት ማለት እስከ የት ይይዝልኛል? እስከ ይህን ያክል ድረስ 63999 ካራክተሮችን በአንዴ ሴቭ ማድረግ እችላለሁ። ቴክስት የሚል ማንኛውንም ኮምቢኔሽን ይይዝልኛል። this is used for lengthy text or combination of text and numbers ኤግዛምፕል ቴክስት ኦር ኔም ቴክስት 20 ብለን ማሳጠር እንችላለን። ለምሳሌ እስከዛ ድረስ እንደሄድ ወይም ለምሳሌ አሁን ጀንደር ስንል ፊሜል 7 አለው ሜል 5 አለው። ስለዚህ 8 ብንለው በቂ ነው ማለት ነው። ከዛ በላይ ከሆነ ኤረር መሆኑን ኢንዲኬት ያደርግልናል። ኤንድ ኢንቲጀር ኦር ኢንት እንላለን ማለት ነው። አብሪቬሽኑ ኢንት this data type allows to store long integer data. For example, population size integer or population size int. This data type does not allow users to specify or limit size. አሁን ከዚህ ጋር ላይ አይታችሁት ከሆነ ኤጅ ብዬ ኢንት ብቻ ነው የተውኩት። ምክንያቱም ስፔሲፋይ እንዳደርግ አይፈቀድልኝም ማለት ነው። ኢንቲጀር አልኩኝ ማለት ከዚህ ናምበር እስከዚህ ናምበር ባለው ኢንተርቫል ሁሉንም ቁጥሮች መጠቀም እንችላለሁ። ከዚህ ውጭ ግን ስቶር አያደርግልኝም ወይም መጠቀም አልችልም ማለት ነው። ዴት ታይም እነዚህ ቀኖችን ለመመዝገብ የምንጠቀምበት የዳታቤዝ አይነት ነው። this is used to store date and time value for the year 100 through 9999 ከ100 እስከ 9999 ያሉ ቁጥሮችን መጠቀም እንችላለን ማለት ነው። for example dob date time this date can be described in dd indicates date mm indicates month and yy indicates year ስለዚህ ከዚህ ጋር ላይ እንደምታዩት dd ሁለት ናቸው። ለምሳሌ 01 ነው የምንል አንድ ቀን ስንል 01 መንዝ ለምሳሌ ሁለተኛ ወር ለማለት 02 ነው እንጂ ሁለት ብቻ አይደለም።
ይር 1999 1980 1988 2024 2023 2030 እንደዚህ ነው የምንለው። ስለዚህ እነዚህ ሪስትሪክሽኖችም አሏቸው ማለት ነው። ዴት 2 ነው፣ መንዝ 2 ነው፣ ይር 4 ነው። ሪአሬንጅመንቱ ይለያያል። ይር መንዝ ዴትም መቀመጥ ይችላል። ሞባይላችን ላይ ራሱ ዴት አሬንጅመንታችን ይለያያል ብናየው ማለት ነው። አንዳንድ ሞባይሎች ዴትን አስቀድመው መንዝን ያስከትላሉ፣ መጨረሻ ላይ ይርን። አንዳንዶች ደግሞ ይርን አስቀድመው መንዝን ያስከትላሉ፣ መጨረሻ ላይ ደግሞ ዴትን ያስቀምጣሉ ማለት ነው። ስለዚህ ማክሲመም ስቶሬጃችን እስከዚህ ድረስ ይሆናል። የታይም ዞናችን ደግሞ ይሄ ይሆናል ማለት ነው። ሌላኛው ከረንሲ ነው፣ ወይም ብር ወይም የግብይት ነገሮችን ስንጠቀም ወይም ሴቭ ለማድረግ ስንፈልግ የምንጠቀመው የዳታቤዝ አይነት ነው ማለት ነው፣ ወይም ፊልድ ነው። አይ ሚን ዳታ ታይፕ ነው። This is used for currency or monetary value. Currency value and numeric data are used in mathematical calculations. ስለዚህ እስከ 8 ባይት ድረስ 8 ባይት ማለት በጣም ብዙ ነው። አንድ ባይት 8 ቢት ነው። ስለዚህ 64 ቢቶችን ቢአይቲዎችን ማለት ነው ይይዝልናል። ዚስ ኢዝ ሌላኛው ደግሞ ካውንተር ወይም የምንቆጥርበት ማለት ነው። ለምሳሌ 1 ገብቷል፣ 2 ገብቷል፣ 3 ገብቷል እያለ ወይም አውቶ ኢንክሪመንት ያልነው ማለት ነው። ከዚህ ጋር ላይ አውቶ ኢንክሪመንት ያልነው this is a unique sequential or incremented by one number or random number that is assigned by Microsoft Access whenever a new record is added to a table። ስለዚህ አንድ አዲስ ሪከርድ አድ በምናደርግበት ጊዜ ወይም ለምሳሌ አንድ ተማሪ፣ 2 ተማሪ፣ 3 ተማሪ እያለን በምንመዘገብበት ጊዜ ራሱ 1 2 3 እያለ እየቆጠረ ይሄዳል ማለት ነው፣ እኛ ሳንፈልግ። ሌላኛው ደግሞ የስ ኦር ኖ የምንላቸው ወይም ቡሊያን የምንላቸው ነገሮች አሉ። በደንብ እያወቅነው ስንሄድ የስ ኤንድ ኖ ቫልዩ ኤንድ ፊልድስ which consist of only one of two values that is yes or no, true or false, on or off። ስለዚህ ብዙ ጊዜ እነዚህ ሁለት ምርጫ ያላቸው ነገሮች የምንጠቀምበት ኦፕሽን ነው ይሄ ኦን ኦፍ ምናምን የምንላቸው፣ ትሩ ፎልስ የምንላቸው፣ ቡሊያን የምንላቸው ማለት ነው። አንድ ቢት ድረስ ሴቭ ማድረግ ይቻላል ማለት ነው ይሄኛው። ዘን ክሬት ቴብልስ ዲፓርትመንት ኤንድ ኮርስ። ስለዚህ ሁለት ቴብሎችን ክሬት እንድናደርግ ታዘዝን። አንደኛው ዲፓርትመንት ነው፣ ሁለተኛው ኮርስ ነው። The department table is created with 3 attributes, that is department name, department number, and department location, where department number is the primary key. The course table has 5 attributes: credit hour, contact hour, course name, course description, course department, and course code. The primary key for the course table is course code. ስለዚህ don't forget to make the data type of the course department to be similar with ዲ ናምበር። ስለዚህ ኮርስ ዲፓርትመንት እና ዲፓርትመንት ነምበሩን ተመሳሳይ የሆነ ዳታ ታይፕ ስጡት ነው የሚሉን። ስለዚህ እስኪ ክሬት ለማድረግ እንሞክር። እንግዲህ ዳታቤዝ ክሬት ለማድረግ መጀመሪያ ኩዌሪ ዲዛይን እንገባለን። ይችን እናጠፋለን ማለት ነው። ዘን እዚች ጋር ክሊክ ስናደርጋት ኤስኪዩኤል ቪው ይች ትመጣልናለች። ዘን ሌት ሚ ሴይ ክሬት ቴብል ነው የምንል ቴብል። ዘን ዲፓርትመንት የሚል ክሬት እናደርግና ቅንፍ እንከፍታለን፣ ቅንፍ እንዘጋለን እንዳንረሳው። ዘን 3 ፊልዶች ናቸው ያሉት ነው የሚለን። አንደኛው ዲፓርትመንት ኔም፣ ዲፓርትመንት ናምበር እና ዲፓርትመንት ሎኬሽን። ዘን ዲ ኔም አለ፣ ዲ ኔም ዲ ናምበር እንበለው መጀመሪያ። ዲ ናምበር that means ዲፓርትመንት ናምበር let me say አውቶ ኢንክሪመንት። ዘን let me say ፕራይማሪ ኬ ነው የምንለው፣ ፕራይማሪ ኬ አጌን። ሌላኛው ደግሞ ዲፓርትመንት ነበር ፕራይመሪ ኬ እንዲሆን ስለታዘዝን መጀመሪያ አድርጌዋለሁ። ዘን ዲ ኔም ዛት ኢዝ ዲፓርትመንት ኔም ሌት ሚ ሴይ ቫርካር እስከየት ይሁን ሌት ሚ ሴይ 100 ማድረግ እችላለሁ። ዘን ኮማ አድርግና አሁንም ወርዳለሁ። ዘን ዲ ሎኬሽን ዘን ቫርካር ሌት ሚ ሴይ 100 ማድረግ እችላለሁ። ዘን ጨረስኩ ማለት ነው። ስለዚህ ራን ማድረግ እችላለሁ ይሄኛውን። ዘን ሳይንታክስ ኢረር አለው ይላል። አውቶ ኢንክሪመንት ስል እዚህ ጋር ኢን ጃምፕ አድርጌያለሁ። ዘን ዲፓርትመንት የምትል ቴብል ክሬት አደረጉ ማለት ነው። ስለዚህ አሁንም ሌላ ቴብልም እንዲሁ ክሬት ማድረግ እችላለሁ። ኦኬ አሁንም ክሬት ውስጥ እገባለሁ፣ ዲዛይን ላይ ዘን ይሄኛውን ዘን ክሬት ቴብል ኮርስ ነበር የሚለን ኮርስ ዘን ቅንፍ ከፍታለሁ፣ ቅንፍ ዘጋለሁ፣ ከመሃል ስራዬን እሰራለሁ ማለት ነው።
5 ፊልዶች አሉት ተብለናል። the course table has 5 attributes that is contact hour, cname, let me say ፕራይመሪ ኪው ማን ነበር? ሲ ዲፓርትመንት ሲ ኮድ ነው አርጉት የተባለው ሲ ኮድ that is auto increment ይሆናል። auto increment then let me say primary key then ሌላኛው contact hour ኬ ኮማ አድርገን ይሄኛው ምንድነው ዴት መጠቀም እንችላለን ወይም ደግሞ ቫርካር ብለን ዳታችንንም በዚሁ መቀበል እንችላለን ማለት ነው። ግን በዋናነት የሚመከረው ዴት ነው ወይም ታይም ነው ማለት ነው። then contact hour and course name cname ማለት እንችላለን። cname ያው ቫርካር ነው የሚሆነው ዳታ ታይፑ ቫርካር ሌት ሚ ሴይ 100 ድረስ ነው ሴቭ የሚያደርገው ከዛ በላይ ከሆኑ ያጠፋቸዋል ማለት ነው። ኮርስ ዲስክሪፕሽን ዘን ቫርካር ሌት ሚ ሴይ ቴክስት እንበለውና ይሄኛውን ቴክስት ምክንያቱም ዲስክሪፕሽን ስለሆነ በጣም ብዙ ሊያስፈልገን ይችላል። ቴክስት ዘን ሲ ዲፓርትመንት ሲ ኮርስ ዲፓርትመንት ማለት ነው። ዲፓርትመንት ዘን ሌት ሚ ሴይ ቫርካር ዘን ይሄኛው ሌት ሚ ሴይ 100 ሊሆን ይችላል። ዘን ጨረስን መሰለኝ 1 2 3 4 5 ጨርሰናል። እስኪ ራን እናድርገውና ሳይንታክስ ኢረር አለው ይላል። ኦኬ ቴክስት ላይ ኤረር አለው ብሎኛል። ኦኬ ከዚህ ጋር ላይ ሁለት ዳታ ታይፕ ነው ያስገባሁለት ስለዚህ ይሄ አይሆንም። እስኪ አሁንም ቼክ እናድርገው። ኦኬ ኮርስ የሚል ዲፓርትመንት ዳታቤዝ ቴብል ክሬት አድርጎልኛል። እንግዲህ ቅድም ያየነው ስቱደንት ዘን ዲፓርትመንት ዘን ኮርስ አሁን ይኸው ኮርስ በእንደዚህ አይነት መንገድ ክሬት ተደርጓል። ዲፓርትመንት በእንደዚህ አይነት መንገድ፣ ስቱደንት በእንደዚህ አይነት መንገድ ሶስት ዳታቤዝ ቴብሎችን ክሬት አድርገን ጨርሰናል ማለት ነው። ስቱደንት አልታዘዝንም ያው ቅድም ክሬት ስላደረግነው ነው። ዘን ዶንት ፎርጌት ቱ ሜክ ይላል ቅድም ያየነው ነው ማለት ነው። ኦኬ ዘን በቃ በእንደዚህ አይነት መንገድ እንጨርሳለን ማለት ነው። ክሬት ዘ ፎሎዊንግ 3 tables using SQL command access ዘን ስቱደንት ቴብል ዊዝ አትሪቢዩት ስቱደንት አይዲ ምንም የተለየ ነገር የለውም። ቲቸር ግሬድ ኦኬ ያሉት ነገሮች ናቸው። በዛ አሁን ክሬት ባደረግናቸው መሰረት እነዚህን ብቻ እየቀያየርን ስማቸውን ማለት ነው እየቀያየርን ማስቀመጥ እንችላለን ማለት ነው። የተለየ ነገር ካላቸው እንሰራለን። ዘን ራን ዘ ኤስኪዩኤል ኮማንድ ኤንድ ሲ ዘ ሪዛልት ራን አድርጉት ነው የሚለን መጨረሻ ላይ። ዘ ፎሎዊንግ ክሬት ስቴትመንት ሃዝ ኤ ፕሮብለም ሃዝ ሳይንታክስ ኢረር ትሬስ ዘ ፎሎዊንግ ይላል። እነዚህ ኢረር አለባቸው ስለዚህ ኢረራቸው ምንድነው ነው የሚለን። አንደኛው ክሬት ቴብል ፔሸንት ዘን ፒአይዲ ኢንቲጀር ኦኬ ፒኔም ቴክስት ከዚህ ጋር ላይ ኮማ የለውም። ፒኤጅ ዛት ፔሸንት ኤጅ ኢንት ይላል። ከዚህ ጋር ቅንፍ ተዘግቷል ተከፍቷል። እዚህ ጋር ላይ ግን ቅንፍ አልተዘጋም። የመጀመሪያው ኤረር ነው። እንደገና ከዚህ ጋር ደግሞ ፔሸንት ኔም ቴክስት ብሎ ከዚህ ጋር ላይ ኮማ የለውም። ስለዚህ ሁለቱን ከተስተካከለለት መጨረስ ራን ማድረግ ይችላል። ስለዚህ እዚች ላይ ኮማ ትጨምራላችሁ መጨረሻ ላይ ደግሞ ቅንፍ ታስቀምጣላችሁ ማለት ነው። ሌላኛው ክሬት ፊዚሺያን ይላል። ክሬት ቴብል የሚል ቴብል ትቀራለች ማለት ነው። ቴብልን መጨመር አለብን እዚህ ጋር ላይ ፊዚሺያን ዜን አይዲ ካር ኔም ቴክስት ዘን ዲኦቢ ዴት ታይም ዘን ፕራይመሪ ኪ አይዲ ብሎ ፕራይመሪ ኪ አይዲ እዚህ ጋር ላይ አይሆንም። አይዲ የምትለዋ ትጠፋለች ማለት ነው። ፕራይመሪ ኪ በቃ ጨረስን ማለት ነው። ወይም ደግሞ ኮማ አድርገን አይዲ ዘን ፕራይመሪ ኪ ነው እንጂ የምንል ፕራይመሪ ኪ ብለን አይዲ አንልም። ስለዚህ አይዲ ብለን ፕራይመሪ ኪ ዘን እዚች ላይ ያለችዋ ሙሉ በሙሉ ትጠፋለች ማለት ነው። ስለዚህ በእንደዚህ አይነት መንገድ ይስተካከላል። ይሄኛው ክሬት ቴብል ትሪትመንት ፔሸንት አይዲ ኢንቲጀር ሪፈረንስስ ፔሸንት አይዲ ኦኬ ዘን ዲአር አይዲ ካር ሪፈረንስ አይዲ ይላል። ከዚህ ጋር ሪፈረንስስ ፔሸንት አይዲ ከዚህ ጋር ላይ ኤረሩን ስናየው አንደኛ እዚህ ጋር ፎሪን ኬ የለውም። ፎሪን ኬ ማለት መቻል አለብን ከዚች ጋር ዘን ሪፈረንስ ብለን ፔሸንት ዘን በቅንፍ ውስጥ ፒአይዲ የሚለውን ማስገባት መቻል አለብን። በእንደዚህ አይነት መንገድ ማስተካከል እንችላለን ማለት ነው። ዘን ክሬት ዘ ራይት ዘ ክሬት ቴብል ኤስኪዩኤል ስቴትመንት ዊዝ አፕሮፕሪየት ዴታ ታይፕ ኤንድ ሳይዝ ቤዝድ ኦን ዘ ሪከርድስ
in the following physician table ይላል። it's so very simple ስለዚህ ምንም የሚከብድ ነገር አይደለም። alter table command ኦኬ ቀጣይ እናያቸዋለን። የዛሬው ክላሳችን ከዚሁ ይበቃናል። ሰላም ሁኑልኝ። ቻው